ያደምጣችሁ የምትገኙት ታደስ አዲስ እና ወቅደም ለማንሳት ሞከራናል። እንግዲህ ታላቅ የጥበብ ሰውናት ህይወቷ በጣም አደጋ ላይ ነው። የሙያ አጋሮቿ ህይወቷን ለመታደግ እየተረባረቡ ነው። ከነሱ መካከል እንግዲህ መስፍን ጌታቸው አንዱ ነው። ማናት? ምንድነው የተፈጠረው? ይሄን ሊነግረን መስፍን ጌታቸው መስመር ላይ ነው የሚገኘው። ሄሎ መስፍን፣ ይሰማል? ይሰማኛል ጻድቅ። እንዴት አመሸ? እግዚአብሔር ይመስገን ደህና ናችሁ? እግዚአብሔር ይመስገን። እስኪ ምናልባት እንደው ማንነቷን ንገረን፣ ከሰራችሁም ስራ ትንሽ በለንና ስለ ጤናዋ ሁኔታ ደግሞ ኋላ ላይ እናነሳለን። ኦኬ። እንግዲህ ደራሲ ሳዳ መሐመድ እንደው በጣት ከሚቆጠሩ የሀገራችን አንስቲ ድራማ ደራሲያን መካከል አንዷ ነች። ለረጅም ጊዜያት በኢትዮጵያ የኪነ ጥበብና የጋዜጠኝነት መድረክ ውስጥ ስትሰራ ኖራለች። እሾሃማ ወርቅ የሚል አንድ ልቦለድ አሳትማ እንዲያውም በኢትዮጵያ ሬዲዮ ከመጽሐፍት ዓለም ፕሮግራም ላይ ሁሉ እስከ እንዲተረክላት እስከ መሆን ደርሷል። ከዛ ውጭ እፍታ የሚባል በጣም ቆንጆ አጫጭር መድብሎች የሚታተሙበት መጽሐፍ ነበረ። እዛ መጽሐፍ ላይ ቁጥር 2, 3, 4 እና 5 ላይ የተለያዩ አጫጭር ልቦለዶቿን አሳትማለች። እንዲሁም ከፖፑሌሽን ሚዲያ ሴንተር ጋር በመተባበር እነሱም እንደዚሁ በጣም ጥሩ ጥሩ መድብሎችን ያሳተሙ ነበረ። ባሳተሟቸው ወንዞች እስኪሞሉ ያልተነበቡ ልቦች በተሰኙ መጽሐፎች ላይ እንደዚሁ አጫጭር ልቦለዶችን አሳትማለች። ዕለታዊ አዲስ ጋዜጣ፣ ሩህ ጋዜጣ እና መጽሔት ላይም እንዲሁ በጋዜጠኝነት ሰርታለች። ከዛ ውጭ በኢትዮጵያ ሬዲዮ የተላለፉ በርካታ ድራማዎች አሏት። ምን ሳዳ መሐመድ ብዙዎቻችን እናውቃታለን በሬዲዮ በምትሰራቸው ስራዎች፣ ያልተደፈነ ጉድጓድ፣ ያበቃ ህልም፣ ጥልፍልፍሽ፣ መክሊት፣ ሌሎችም የሬዲዮ ድራማ የተላለፉ አሉ። ና ሳዳ መሐመድ ስለ እሷ መዘርዘር በእርግጥ ለቀባሪው ማርዳት አይነት ነገር ነው። ብዙዎቻችን እናውቃታለን ስለ ሳዳ በደንብ አድርገን። ና አሁን የጤናዋ ሁኔታ ምንድን ነው የተፈጠረው? በምን አይነት ሁኔታ ላይ ነው ያለችው? በአሁኑ ወቅት እንደ ሁላችንም ባላሰብነው አጋጣሚ ድንገት ሁለቱም ኩላሊቶቿ እንደ ልብ መስራት የማይችሉበት ደረጃ ላይ ደርሰዋል። በዚህ የተነሳ ችግር ላይ ነው የምትገኘው ሳዳ። በአሁኑ ወቅት የዳያሊሲስ ሕክምና እየተከታተለች ነው። በሳምንት ለሶስት ቀናት የኩላሊት እጥበት እየተካሄደላት ነው የሚገኘው። ነገር ግን በዚህ ሁኔታ መቀጠል አይቻልም። ህክምና ወስዳ ምናልባትም ኩላሊት ንቅለ ተከላ ሁሉ ሊያስፈልጋት የሚችልበት ደረጃ ላይ ልትደርስ ትችላለች እና ያንን ህክምና ከሀገር ውጭ ወጥታ ማግኘት አለባት እና ለዛ ህክምና የሚሆን ገንዘብ ለማሰባሰብ በከፍተኛ ጥረትና ሩጫ ላይ ነው የምንገኘው። የሚለወጥ ኩላሊት ማግኘት በራሱ በጣም ትልቅ ቻሌንጅ እና ፈተና ነው። ነገር ግን በጣም ባልጠበቅ ነው እና ሁላችንንም ባስገረመን ሁኔታ ሰሞኑን ገና በይፋ አሳውቀን ካምፔን ሳንጀምር አንድ የሚገርም ወጣት ኢትዮጵያዊ ልጅ ኩላሊቱን ሊሰጣት ፈቃደኛ ሆኗል። ይሄ ሁላችንንም በጣም ያስደነገጠ አጋጣሚ ነው። ምክንያቱም እንዲህ አይነት ነገር ገና በአጭር ጊዜ ውስጥ እናገኛለን ብለን አስበን አናውቅም ነበር። ልጁ ዝናም የሚፈልግ ልጅ አይደለም። ስሙ በማንኛውም ሚዲያ እንዲገለጽበት አይፈልግም። ግን በቃ እች ልጅ ብዙ ነገር የሰራች ልጅ ነች። በወደፊትም ብዙ ነገር መስራት እንደምትችል አምናለሁ። ስለዚህ ያለምንም እንትን ያለምንም ማንገራገር ያለምንም እንደው መካብና ብራቮ መባል በፈቃደኝነት ኩላሊት እንሰጣታለን ብሏል እና አሁን ያለንበት ሁኔታ በቃ ሳዳን ለማዳን የሚያስፈልገውን ገንዘብ ለማሰባሰብ በጣም በመረባረብ ላይ ነው የምንገኘው። ልክ አሁን እንዳልከው ከዚህ ቀደም ትልቅ የጥበብ ሰው ነው ያው እናስታውሷለን፣ አበበ መለሰ ምን ዘይነ ችግር ገጥሞት ያው የተፈጠረውን ነገር ሁሉንም ነገር ታውቃለህ። እና ምናልባት ሳዳ ጋም የሚገጥመው እድል እንደዚህ የተሳካና የተገጣጠመ ሆኖ ወደ ቀድሞ ጤንነቷ ተመልሶ በሌሎች ስራዎቿ ብናያት በጣም እንፈልጋለን እንመኛለን። ግን አሁን ላይ ምንድን ነው የሚጠበቀው ከሰዎች? ምንስ መደረግ አለበት? የመጨረሻ ጥያቄ ነው መስፍን። በአሁኑ ወቅት እንደምታውቂው ይሄ ሕክምና በጣም ከፍተኛ ወጪ የሚጠይቅ ሕክምና ነው።
በጓደኞቿ በቤተሰቦቿ አቅም ብቻ ሊሸፈን የሚችል አይደለም እና ይህንን ገንዘብ በተለያየ መንገድ እንደው ለጋስ ከሆኑ የህብረተሰብ ክፍል አባላትም ከድርጅቶችም አሰባስበን ሰዓዳን ለማሳከም ከፍተኛ ጥረት እያደረግን ነው። ይህንንም ለማሳካት በእናቷ በወይዘሮ ከድጃ መሐመድ ስም የኢትዮጵያ ንግድ ባንክ የአጣና ተራ ላይ ቅርንጫፍ አጣና ተራ ቅርንጫፍ የባንክ አካውንት ተከፍቷል። የባንክ አካውንቱን እንድናገር የምትፈቅድልኝ ከሆነ እፈቅድላለሁ። መስፍኔ እሺ። 1-0-0-2-1-8-4-8-1-6-4-8 ለድገሙ አንድ ጊዜ አንድ 0-0-0-2-1-8-4-8-1-6-4-8 ነው። ምናልባት ከአገር ውጭ ያሉ ሰዎች እርዳታ ማድረግ የሚፈልጉ ከሆነ ተጨማሪ ስዊፍት ኮድ የሚባል አለ። ስዊፍት ኮድ ይጠየቃሉ። እሱም CBETTAA CBETTAA ናቸው እና ያው እንግዲህ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እንደሚባለው እችን ብርቱ ደራሲ ለማዳን በምናደርገው ጥረት ህብረተሰቡ አስፈላጊውን ትብብርና ድጋፍ እንዲያደርግልን በዚሁ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ታላቅ የጥበብ ሰው ናት ሰዓዳ መሐመድ። በሰራቻቸው በርካታ ስራዎች እናውቃታለን። አሁን ግን የጤንነቷ ሁኔታ በጣም አሳሳቢ ላይ ነው ያለው። ሁለቱም ኩላሊቶቿ ስራቸውን አቁመዋል። አፋጣኝ እርዳታ ያስፈልጋታል። የምንችለውን ነገር እናድርግ እያልን ነው። መስፍን ጌታቸው እንግዲህ ከታዲያስ አዲስ ጋር ይህንን አስመልክተህ ስላደረከው ቆይታ እናመሰግናለን። እሺ፣ ጸጊ በጣም አመሰግናለሁ።